ነጻነት ለሚሳ ባላሎ የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ ነኝ። መላው የኢትዮጵያ ህዝብ የድርጅታችን የሥራ መራር ቦርድ አባላት፣ ከፍተኛ የሥራ መራር አባላት፣ የድርጅታችን ሰራተኞች በአጠቃላይ እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም የደስታ የስኬት ዘመን እንዲሆንላችሁ እመኛለሁ። የኢትዮጵያ መድን ድርጅት በ2013 ዓመተ ምህረት የበጀት ዓመት ውስጥ በርካታ ስኬቶችን አስመዝግቧል። በዓመቱ ውስጥ ወደ 3.2 ትሪሊየን የሚደርስ ስጋት በመሸከም 6.1 ቢሊዮን አካባቢ አረቡን ገቢ አስመዝግቧል። በዚህም ዓመት ከዚህ ከተሸከመው ስጋት ውስጥ ወደ 1.3 ቢሊዮን የሚደርስ ጉዳት ለደረሰባቸው በህይወትም በንብረትም እንዲሁም ደግሞ ህጋዊ ኃላፊነት ለተከሰተባቸው ደንበኞቻችን ካሳ ከፍሏል። ድርጅታችን በዚህ ዓመት ከኢንቨስትመንት ገቢ ወደ 478 ሚሊዮን ብር ገቢ አግኝቷል። እንደዚሁም ደግሞ ለጠለፋ ዋስትና ሰጪዎቻችን ስጋታችንን በማስተላለፍ በውሉ መሰረት በዓመት ውስጥ ከምናገኘው ገቢ ወደ 422 ሚሊዮን ብር አካባቢ የኮሚሽን ገቢ አግኝተናል። በዚህ ዓመት እንግዲህ በአጠቃላይ ድርጅታችን ከታክስ በፊት 1.12 ቢሊዮን ትርፍ አግኝቷል። ድርጅታችን እንግዲህ በዚህ 2013 ዓመተ ምህረት ለስራ እድል የፈጠረበት ሁኔታ አለ። የድርጅቱ ሰራተኞች ወደ 2262 ደርሷል። ከዚህ ውስጥ እንግዲህ ከ550 በላይ አዳዲስ የስራ እድሎችን የፈጠረበት ሁኔታ ነው የነበረው ማለት ነው። ከመደበኛ ስራው ጎን ለጎን ድርጅታችን የተለያዩ ማህበራዊ ኃላፊነቶች ላይ ይሳተፋል። በዓመት ውስጥ ወደ 52.7 ሚሊዮን ብር አካባቢ ወጪ በማድረግ የተለያዩ የበጎ አድራጎት ስራዎች፣ የልማት ስራዎች ላይ የተሳተፈበት ሁኔታ ነው ያለው። በዘንድሮ ዓመትም አረንጓዴ አሻራ በማሳረፍ ላይ ትልቅ ሚና ተጫውተናል። ድርጅታችን በባለፉት ዓመታት በተለየ መንገድ ነው የዘንድሮን የአረንጓዴ አሻራ የማሳረፍ ስራ የሰራው። በተለይ እነዚህ የተራቆቱ አካባቢዎችን በመምረጥ እነዚህም በቋሚነት ከ5 እስከ 7 ዓመት አልምቶ ለአካባቢ መስተዳድር ለማስረከብ በኃላፊነት የወሰደበት ሁኔታ ነው ያለው። ይህም የሚገኘው እዚሁ አዲስ አበባ በአዲስ አበባ መስተዳድርና በኦሮሚያ መስተዳድር መካከል የሚገኝ ቦታ ላይ ነው። ከአያት ኮንዶሚኒየም ጀርባ ያለው እጅግ እየተናደና ለኮንዶሚኒየሙ አስጊ የሆነ ቦታን በመረከብ በማልማት በቀጣይ እንግዲህ ቦታው ለኢኮኖሚያዊ ጥቅሞች እንዲውል በማድረግ ለመስተዳድሩ እንደሚያስረክብ ቃል ገብቶ ቦታውን ተረክቧል። በተጨማሪም ደግሞ ሌሎች ቤቶችን የማደስም ስራ እንደዚሁ በዘንድሮ ዓመት አስጀምሯል። እንግዲህ በአጠቃላይ ድርጅታችን በ2013 የሰራቸው በርካታ ስኬቶች ናቸው። በ2014ም ደግሞ እንደዚሁ ድርጅታችን እንግዲህ በርካታ እቅዶችን ይዞ ወደ ስራ ገብቷል። የአረቡን ገቢውን በከፍተኛ ለማሳደግ እንደዚሁም ትርፉን ለማሳደግ የተለያዩ ስራ እድሎችን ለመፍጠር የተለያዩ ፕሮጀክት ስራዎችንም ለመስራት በቴክኖሎጂ ድርጅቱን የቴክኖሎጂ አቅም ለማሳደግ የተለያዩ ሶፍትዌሮች በድርጅቱ የሚጠቀምባቸውን ሶፍትዌሮች ለማሻሻል በርካታ እቅዶችን ይዞ ወደ ስራ የገባበት ሁኔታ ነው ያለው። እንግዲህ ይሄንን ለማሳካት የድርጅታችን አመራሮችና ሰራተኞች በከፍተኛ ቁርጠኝነት መንቀሳቀስ ይኖርባቸዋል። አገራችን በለውጥ ጎዳና ላይ ያለችው፣ ይህንን ለውጥ ለማሳካት ተቋማችን ደግሞ እንደ ተቋም መስራት የሚገባውን ስራ ይጠበቅበታል እና ይህንን ለመስራትና ለማሳካት ድርጅት ውስጥ ያሉ አጠቃላይ ፎርምም ተግባራዊነቱ ተጠናክሮ እንዲቀጥል ለማድረግ የበኩላችንን እንደምንወጣ ነው ቃል የምገባው። እንግዲህ መጪው ዓመት የስኬት ዘመን፣ የስራ ውጤት የሚመዘገብበት፣ ድርጅታችንም ደግሞ የበለጠ ስትራቴጂክ እቅዶችን የሚያሳካበት ዓመት እንዲሆን እመኛለሁ። አመሰግናለሁ።